አሰላሙአለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደው ገና ሳልገባ ነው እንደው በር ላይ እየጠበቀችኝ ኢማን፣ ጀዛከላህ ኸይር። ሰላም ነው? እንዴት ነሽ? አሰላሙአለይኩም አትይም እንደ አንቺ። ሀይ፣ ምን አመጣው ነይ። አሁን እንግዲህ እውቀትሽ ይፈተናል። ቁርአን ትቀሪያለሽ፣ ተዘጋጅ። ሰምተሽኛል አይደለ? ያ ሰላም ነጁ፣ አህለን አህለን ብላለኝ። አህለን ፊክ ነጁ፣ እንዴት ነሽ? ሰላም ዋልሽ? ነይ እንግዲህ አንቺና ኢማን ጉዳችሁ ፈልቷል። ዛሬ ዛሬ በቁርአን ነው እንሻአላህ። ወይ ማመጣሁላችሁ በእንትን ሸራ አድርግና እመጣለሁ። ጠብቁኝ፣ እስከዛ እናንተ እየጻጻፋችሁ ጠብቁ። እነግራችኋለሁ ስለመጣንበት ነገር። ምን ነው? አልሐምዱሊላህ ሀያቴ ሆፒ። አይ ምን ነው ነጁ፣ ምን ነው የኔ ቆንጆ? አይ አልሽ፣ እኔ ልጨነቅልሽ። ምን ነው? ጓደኞች ተኝተዋል፣ እንዴት ልቅራ? አይ ሰበብ፣ አይ ሰበብ። አየሽ አይደለ? ከአንቺ ሲጀምር ወጥተሽ ቅሪ ሌላ ቦታ። ሰምተሻል እንግዲህ ጓደኞች አሉሽ መሰል። አንቺ ደግሞ ማሻአላ ሸራ አድርጎ እስቲ ዋትስአፕ እና ግሩፕ ካላችሁ የኔ ቆንጃጅት ወይ ማለት ነው። ሰላም መካ የሱፍ ከች ብላለች የኔ ቆንጆ። አህለን መኪቶ የኔ ፈጣን መኮ። ሰላም ዋልሽ፣ እንዴት ናችሁ የኔ ውዶች? አመሰግናለሁ ስለመጣችሁ ማለት ነው። አራት ሰው ይታየኛል። እስቲ ደህና ዋላችሁ ግን? ሰላም አለይኩም ብያለሁ እንግዲህ በመጀመሪያ ነገሮች ማለት ነው። መካ፣ መቅደላ፣ ነጁ እንዲሁም ኢማንዬ ሁላችሁንም ሰላም ብያለሁ። አላህ ይሰልምሽ ሆፕ እየብራለች ነጁ። አላህ ይሰልምሽ አንቺንም የኔ ቆንጆ ስለመጣሽ በጣም ነው የማመሰግነው። ወአለይኩም ሰላም ብያለሁ። አሚን። እሺ የኔ ቆንጆ፣ ቆይ እስቲ ሸር እያረኩ ነው እና እንዳትቀየሙኝ፣ ትኩረቴ እናንተ ጋር ስላልሆነ እንደው አምሽቻለሁ መሰለኝ። ያ ጀማ ሰው የለም እንግዲህ፣ ትበቃላችሁ እናንተ ለበረካት አለው። ተሳተፉ። ኢማን ነይ ቶሎ ተሰቀይት፣ ሊንክ ልላክና
ماشي. دين كده لا سكمت المشيمو. دين كاس كمت تالو. عندي إيمان والله ولا التانية. هاي بلاش سلام انديتي. أنا جو قاعد اندو قلبي اللي من قريش هلو عندي اني مثلاش وا يقرب جاتني راسي يلقى النبرة من دينو هاي متي ويلقى تفو نبرة. عندي دقمش لا دمو يا رويالي إيمان تمتشني. ይቅርታ ነጁ ብላሻል፣ ይቅርታ ብላሻል። ተቀበይላት ይቅርታዋን። የማያጠፋ የለም፣ ተሳስታ ነው። والله هاي مالت من عندي هنا رسول الله صلى الله عليه وسلم أنا قرأت يلا سلازي أردت نطب. لا والله هاي كمل سيد لهم راسو هون عندي سو هاي سيد هاي نوم متيو نقرقن السلام عليكم سيد. وعليكم السلام ورحمة الله وبركاته بلاش سمال شدلت. عنشم يام እንትን የሚለው ሰው አጅር ያገኛል ማለት ነው። እሺ መተሻል ነጁን እንዲያው አናድርሻት በማታው። ስለዚህ ይሄኛው አሰላሙ አለይኩም ማለቱ ጥቅምም አለው ለሁላችንም። ይገርምሻል ነጁም ማለት ነው ከሶስት ቀን በፊት እኔ ተኩያል ይሁን አላቅም ብቻ አሰላሙ አለይኩም ሳላቀርች ይሁን አሰላሙ አለይኩም ብቻ ብያት አሰላሙ አለይኩም ወራህመቱላሂ ወበረካቱ ለምን አጨርሽውም ሀሰናት እኮ አለው ምናምን እያለች ነበር ገባሽ። ስለዚህ የምትመክረው ሴትዮ ዛሬ እሷ ተገኘች። ደጋግ ተሻታል ንስተ እሺ እሺ። ሰላም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙ ኢክራም መታለች ማሻላ። ዋሌይኩም ሰላም ወራህመቱላ። መጀመሪያ ነጃት ነው ነጃት ቶብና ነጁ ነጁ የመቅደላ ልጅ። ኦኬ እሷ ይቅርታ መጠይቃለ። መጀመሪያ ሀይ ያልኩት ድምፅ ምንም ነገር ሳጣ እንዴት ነሽ? ሞ ኢክራም ሰላም ነው ደህና ነሽ? ለማየት ፈልጌ ነው ማረጋገጫ እንጂ ደግሞ ዜድዬ ታውቂያለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም አሰላሙ አለይኩም ብዬ እንኳ የሚለኝ እንኳ አልወድም። አዎ ወላሂ እኔ ባለፈው ተቆጥተሽኝ እኮ አሁን አገኘችሽ እያልኩሽ ነበረ። እኔ አልወድም ወላሂ ጨርስ። ያኔ ሶስቱንም ምክንያቱም ሁሉም አስር አስር ሀሰናት አለው። እንሻላ የውዶች ዛሬ በቃ ቁርአን ነው የምንቀራው አብረን። ነጁና ኢማን ይቀራሉ ብዬ ነበር። ያችኛይቱ አሳባለች ልተኛ ነው ማለት ጓደኞች ተኝተዋል ብላለኝ። እንሻላ እኔ እና ኢማን እንሞክርላችኋለን የምናውቀውን ቁርአን። ሌ አይችልም ሌሽ ፈርተሽ ነው? እኔ አደባባይ ላይ ይቆራረጥብኛል ያልኩ አደባባይ ላይ ነው እንጂ ቁርአን መቅራት ያለብሽ እንዲሁ እኮ ላይ እና ምን ላይ ነው የምትቀሪው? ወላሂ ማለት ነው እንኳን ጉሩብ ላይ እንኳን ታኛል። ጉሩብ ላይ እና ራሱ ብቻዬን የምቀረው አንድ አይደለም ወላሂ። ነገሩን የምኮፈራለሁ ነገር ግን ግዴታ ሆኖብኝ ነው እኔ እቀራለሁ። በቃ የተቻለውን ያህል ሱረቱል በቀራ እቀራላችኋለሁ ከአያ ከብስመላው ጀምሬ እስከ
አይ አስር ድረስ ማለት ነው ኢንሻአላህ። ሀቅ ሀቅ ነው። ሰላም አለይኩም አስር ሀሰና ወራህመቱላሂ አስር ወበረካቱ አስር ነው። ሁሉም ሆኖ 30 ሀሰና አለው ብላለች ነጁ። ተከፈለ ወላሂ። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብሽሪ ማሚ አብሽሪ ብላሻለች። ተምር ታርቃችኋል። ታርቁ ከአሁኑ ልንገርህ ዚነት፣ እኔ 30 ሀሰና ሰጥቼሽ ትመልሻለሽ። ዳይመን ስመጣሽ ቤት ኢንሻአላህ ኢንሻአላህ። የት ገባሽ ማለሽ አሉ መሰለኝ። እስቲ ጻፍ ጻፍ አድርጎ ኢንሻአላህ እኔ ሶራውን ላውጣና ልሞክርላችሁ ቆንጆች። እኔም ልከታተል ያው ከተትም ካለው ታረሙኛላችሁ። እኔም የመጀመሪያ ነው እንደዚህ ሚዲያ ላይ ስቀር እንትን ይለኛል። ምላሴን ነው የሚይዘኝ ሀቂቀትን ማለት ነው። ይቆራረጣል ይቆራረጥ ቅሪ ይቆራረጥ ቅሪ እያለች ነው። እሺ በቃ እንዲዘካሽ ይሁን እንጂ እኔ ፈሪ የምባል አይነት ሰው ስለሆንኩኝ የማውቀው ሁላ ይጠፋብኛል ሰው ፊት ሲሆን ማለት ነው። እንደዚህ ሰው ፊት ቀርቼ አላውቅም። ሀቂቃ ያው ግሩፕ ላይ ችግር የለብኝም እቀራለሁ። ማሻላህ ነው ድምፅሽ ያለ ቅሪ። ብዙ አታወሪ፣ እዚህ አትግደይ። ቅሪ ያለ ምን ደገደለው? ቅሪ ቅሪ። ምን አባሽ አንቺ ሙድሬ ነሽ እንዴ? ወደ ግድለው ምናምን ሰው ፊት አትስደብኝ። በውስጥ የምትሰርብኝ አነሰኝ ነው ደግሞ አደባባይ አልሰድብም። እሺ በቃ ልቅራ። ዜዴት አለኝ ግን ዜዴት አንተ አንቺ ምንድን ነው ሰው ጠፍቷል? እሳ ተኝተው ነው? ኧረ አብዱ እሳ እኔ እንጃ ወላሂ፣ አብዱም ጠፍቷል። ምን ሆኖ ነው? እስኪ እንጃ አላህ ይጠብቀው። ዜዴ ግን ከይቅርታ ጋር እሺ። ምንድን ነው ነጁ አንቺ ላይ ምንድን ነው ጥያቄ አበዛሽ? ልጅ ጥያቄ አያበዛም። ከከከከ ብለ እሺ ጠይቂ። ምንድን ነው ግን ከይቅርታ ጋራ ምንድን ነው? ነጁ እየጠበኩሽ ነው። ልቀራ ነው ተናገሪ። ኮሜንትሽ እየጠበኩ ነው። ደግሞ ይቅረሜት አለሽ። መካ መካ የሱፍ ቡና ልካላችኋል። ማሻላ እሷ ኮታለች ማለት ነው። በኬክ እና በእንትን ታንበሸብሻለች። ሰው ምንድን ነው አንቺ ተናገሪ እንጂ ተኛሽ እንዴ? ከይቅርታ ጋር ልተኛ ነው ጠፋች እኮ። ከይቅርታ ጋር ብላ በቃ እኔ ልቅራ ልቅራ። ተምር እያዳምጪ ጠይብ ወጣሽ እንዴ ተምር? አረ ተምር ወጣል። ግቢ ተመለሽ እና አንቺ ድንኩ ፈልገሽ ግቢ ተምር። ከሱራ አመ ጀምሪ ምክንያቱም አልበቀራን እማያቅ አለ ያልደረሰ አለ። ከታች ጀምሪ ለሁሉም እንዲሆን። እሺ በቃ የኔ ቆንጆ፣ እኔ ሱራቱል በቀራ እኮ ስለሚገራኝ ነው የኔ ቆንጆ። ሱረቱል በቀራ እምወደው ምንትን ነው እንደገና ይገራኛል። ከሁሉም ሱራ የሚገራኝ ሱረቱል በቀራ ነው። አዎ መቶልኛል የኔ ቆንጆ። ሱረቱል በቀራ ነበር ያልኩት። እንግዲህ ሙድሬ እያዘዘችኝ ስለሆነ አንቺ ስላዘሽኝ ነው አሁን ይሄንም የመጣሁት። ያው ሰው ታውቂያለሽ ይህን እንትን አይሉትም፣ ግን እኔ ማልዳፈር ለራሴ ብቻ እንትን ማለቴ ነው። እና ደግሞ የእናንተ አይነት ቅን ሰው ስላለም ደስ ይለኛል። ጠይብ የኔ ቆንጆ ኧረ ውጣልኝ። አንተ ደግሞ አውሮ አውሮ ከከከከ አለሁ ወላሂ። ቆይ መቶልኛል ነጂዬ፣ መቶልኛል
እየፈለኩ ነው ስራውን በጀዋሌ ስለሆነ ወረጃለሁ ወረጃለሁ። ሌሽ ወረርሽ አወጭም እንዴ? ነይ ቶሎ መሳሳተውም ካለ እንዲነግሩ مطففين نبي نبا خلاص ان شاء الله سورة النبع النبئي سورة النبئي نو مقرا لاچو ان شاء الله على قرانو بقى انجد انت كومنت لاي تتتت ارغوت شي اني هي كومنت على نبن كان بوالا كياتون زلا تكور نو استچالكو درس قرا لاچو ان شاء الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أما يتساءلون عن النبأ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لا نخرج به حبا ونباتا وجنات ألفافا إن يوم الفصل كان ميقاتا يوم ينفخ في صور فتعطون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا إن جهنم كانت مرصادا للطاغين معابا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا إن للمتقين مفازا حدائق وأعنابا وكواعب أترابا وكعسا دحاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا رب السماوات والأرض رب
السماوات والأرض وما بينهما الرحمن لا يملكون منه خطابا يوم يقول الروح عفوا يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا ذلك اليوم الحق فمن شاء اتخذ إلى ربه مآبا إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا. ይሄን ይመስላል እንግዲህ አቆራርጫለሁ አቃደሁ ምን ዝማን ተቀራሁት ማለት ነው ስለሰላም እና አውፍትሩኝ ያላችሁ እንግዲህ ነጃት የታለ እስቲ አውፍ ድምጥሩኝ ተስፋ አረጋለሁ ያው ሶፊስ ይሆን ደሞ ታቃላችሁ ያስፈራለሁ ላይ ማን እንደ ብቻ ከከከ አለው ወይ ነው ወርጃለሁ ብርድ አይዞሽ ብላለች ኢማን ማለት ነው አለው ክፍት ነው ያ ጀማዓ ማሻአላ በላለኝ ነጁ ማሻአላ ይጀምርልሽ አዲስ ሰው ማን ነው የሚለው ወይርተስ ወይሪታስ ነው የሚለው አላህ ይጀምርልሽ አህለን እንዴት ነው ሰላም ነው እሺ አብሽሪ ማሚ ወሱይራቲ ነው ብላለች አይ አንድ ተሳስቻለሁ ማለት ወሱይራቲ ነው የሚለው ሸዳ ነው ነኝ አላልቻለሁ ማለት አጭር ሶራ መረጡና ልቀራላችሁ ሌላ ማን ልቀራ ነጁ ማለት ነው አጭር ሶራ ክዳቱ ምን የሶራቱ አምን ዝማን ተቀራሁት አንቺ አንገዲ አገዲ እንደገና ሶፊ ሲሆን ያስፈራል ያ ጀማዓተል ኸይር ብቻችሁ እንደምቀሩት አይደለም ወይም ደግሞ በእንትን ሲሆን ይሻላል መሰለ በቪዲዮ ላይቭ ላይ እንዲፊል ለፊ ሲሆን ያስጨነቃል እሺ ሰላም ናችሁ ውዶች ሶራ መረጡና እስቲ አንድ ሶራ አልቀራላችሁ ቀለል ያለ ሶራ ያኔ አሁን እየተረጋጋሁ ስለሆነ ትንሽ ያኔ የመጀመሪያ ሲሆን ያስፈራ በተለይ ላይቭ ላይ ሲሆን ነጁ ተኛሽ እንዴ ኢማን ተኛሽ እናንተ ኮስተኛላችሁ አኖራችሁ እሺ ውዶች ምረጡ ሶራ አጭር ሶራ ልድገምላችሁ ተናገሯ ምን ይዘጋችኋል አትስዲቪ ብላ ደይለካ ኢማን ምን ይዘጋችኋል ኢማንና ነጁ አትናገሩ አሽቶች ጠፋችሁ ሶስት ሰይጣኛ መካ ክፍት ነው ብላለች አኖራው ነው ሰይዲው ዜድ ተንታይታል እንዴው እንገናኝ አኛቹ እንዴ ንገሩኝ የት ነው ሶራ ልቀራላችሁ
ما شاء الله تبارك الله هي لينو نجوم هسه تقرر طول كويني كنجو فرهوني نا قرر تكوت تنفعش اضطري اسوي فيك اصفر لانج سورة الفجر تمر قولي يعني لا سو ما ممرت عندي يعني لا راس شنبيل يا ربي لك الحمد قاري سلهونكم على يا ربي لك الحمد يا لكت سمت شاء إيمان معلتنا فجر وين فجر سورة الليل عصر يا فجر فجر لا سورة الفجر فجر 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 عجنوت عجنوت إيه من قريب أقرأ عن جزاري أدي ما تعرفوش الفطارش قارين ديارك دي من دينشي ماشي فجر الأقرأ لك نجونا في مرة تشلي سورة النبع صح؟ عن دمو إيمان أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر ألم تر كيف فعل ربك بعاد إرم ذات العماد إرم ذات الإباد عفوا هذه الجملة جاءنا ألم تر كيف فعل ربك بعاد إرم ذات الإيماد نعملوا إيماد أيوه. التي لم يخلق مثلها في البلاد وثمود الذين جابوا الصحر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثرهم فيها الفساد فسب عليهم ربك سوط عذاب إن ربك لبالمرصاد فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن وعما إذا ما ابتلاه فقدر عليه رزقه فيقول ربي أهانان كلا بل لا تكرهون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى
يقول يا ليتني قدمت لحياتي. فيومئذ لا يعذب عذابه أحد ولا يثيق وثاقه أحد. يا أيها الناس المطمئنة، عفوا، لا، يا أيها النفس المطمئنة ارجعي إلى ربك راضية مرضية. فادخلي في عبادي وادخلي جنتي. يعني مثلا قول الحمد لله الحمد لله يهنن راسو سانك مال نبر زاري بايناتشن عيطا لمقرات يا بقى انجيتا لسو مسكانة يجب ومن السانوان. ما شاء الله تبارك الله كوبز بلا لشنا جو يا برتاتو هنا ويس اقرارتو على سا يا ما جمر يا سل هنا ይቀርበሉ ማለት እያጥር እየለመርኩ ስመጣ እንተናላለሁ አልቆራረጥም። ምክንያቱም እዚህ ጋር ፈራቱም ስላለ ቆራረጣለሁ። በጣም ጎበዝ ማም ብላለች ነጁ። አመሰግናለሁ የኔ ቆንጆ ስላበረታታሽኝ። ጎበዝ እንኳን አይደለሁም ሐቂቃተን። ያው እንግዲህ እንዲያልፈራ የምታበረታቱኝ ነገር ነው። እና ፈርቼ ነው ግን ሀቂቀትን ማለት ነው። የኔ ቆንጆች በጣም ማን ማን ያለው ሶስት ሰው አለ። እናንተ ጸጥ አላችሁ? ወይም እኔ እዚህ አንድ የቁርአን ልድገምላችሁና አንድ ሰዓት 13 ሆኗል። እናንተም እንዲያታመሹ ሰው ሁሉም ስለተኛ እንዲን ተኛኛም ማለት ነው። ውዶች ማን ልቅራላችሁ መሰላችኋል? አመሰግናለሁ የኔ ቆንጆ። ለመጀመሪያ ሆኖብሽ ነው ቢሆንም በስርዓት ቀርተሻል። እሰየኔ እናት አመሰግናለሁ። እንደው አንቺ ባንኖሪ እኮ ማን ያበረታታኝ ነበር? ወላሂ አህለን የትዴሽ ነው አህለን የምትይው ኢማን? አንቺ ጉዴኛ ሎክማን ያሲን ሰዋድ ሶራቱል ሙልክ ልቅራላችሁ? ልተኙ ስለሆነ ሶራቱል ሙልክ ልቅራላችሁ አይመስላችሁም? አንድ ሰዓት እኛ ጋር 2:10 ነው። የት ነሽ አንቺ ነጁ? ሳውዲ አይደለሽ? ሁለት ሰዓት ከአስር ወይት ነው። እኔ ቆንጆ ዱባይ ነው። ዱባይ ነው የምሆነው ሳ ሳውዲ እንዲሆንሽ እኮ ብዬ ነው። እዚህ አሁን እኔ ጋ 1:15 ለሁለተኛው ይመጡ እና ያለ እንሻላ ለወሬ ነው ሰው የሚመጣው። እኔ ቆንጆ እንደዚህ አይነት ነገር እኔም ጀርቤው ቻናሌ ላይ ገብተሽ ቁርአን ቀርተን ልከናል ግን
ብዙም ቪው የለውም። ኢንሻአላህ ሱረቱል ሙልክ ልቅራላችሁ። ዱባይ ነኝ። ዱባይ የድሮ ሀገሬ ናት። ዱባይ ምኖር ያለሁ አንቺ ብቻ እንዳይመስል ዱባይ ያርሽው የኔ ቆንጆ። አዎ ዱባይ ይኽተለፍ ትንሽ ሰዓቱ እንትን ይላል። አንቺ አንድ ሰዓት ልዩነት ነው እንዲህ ያለው ማሻላ። እዚህ እኮ አሁን አንድ ሰዓት ከሩብ ነው። እና ልቅራላችሁ ሱረቱል ሙልክ እና ለሽ እንዲትሉ ማለት ነው። የኔ ቆንጆች ቅሪልን ብላለኝ ኢማ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم تبارك الذي بيده عفوا تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوهم أيهم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفوت فارجع البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير وللذين كفروا بربهم عذاب جهنم وبئس المصير وإذا ألقوا فيها سمعوا لها شهيقا وهي تفور تكاد تميز من الغيظ كلما ألقي فيها فوج سألهم خزناتها ألم يأتيكم نذير قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير وقالوا لو كنا نسمع أو نعقل ما كنا في أصحاب السعير فاعترفوا بذنبهم فسحقا لأصحاب السعير إن الذين يخشون ربهم بالغيب لهم مغفرة وأجر كبير وأسروا قولكم أو اجحروا به إنه عليم بذات الصدور لا يعلم من خلق وهو اللطيف الخبير هو الذي جعل لكم الأرض ظلالا هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقها وإليه النشور
أخبر أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حسيبا فستعلمون كيف نذير ولقد كذب الذين من قبلهم فكيف كان نذير ألم تر إلى الطير فوقهم صاف ألم تر كي ألم تر إلى الطير فوقهم صافات ويقبيدن ما يمسكهن إلا الرحمن إنه بكل شيء بصير آمن هذا الذي هو جند لكم ينصركم من دون الرحمن إن الكافرين إلا في غرور آمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون قل هو الذي ذرعكم في الأرض وإليه تحشرون ويقولون متى هذا الوعد إن